እኔስ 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 ናፍቅ ያለሁ እኔስ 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 ናፍቅ ያለሁ እስከማገኝሽ ባይኔ እስከማይሽ ስላንቺ ጨነቃለሁ እኔስ አሁን ለማን ነግራለሁ ለማን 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 ነግራለሁ ናፍቆትሽ ገሎኝ ያስጨነቀኝም ብቻዬን እችለዋለሁ ፓራምፓምፓም። አሁን እንግዲህ ተመልካቾቻችን መሀላችን ይገኛል የአምላክ ስራ ያሜ ባዴ። ከኋላ እንደምታዩት የእሱ ዜማ ነው፣ አዲስ ያወጣው ዜማ ነው። አርሱን ተናገር እንጂ እኔ በስምሽ በስምሽ የተሰኘው ዜማው ነው። ፕሮግራማችን ጀምረናል። እንግዲህ ዊንተርም አለች፣ ሁልጊዜ እንዳለችው ዛሬም አለች። ፕሮግራማችን ይቀጥላል። ለጊዜው አውዲዮ ነው ያለው፣ ቪዲዮ ክሊፑ እየተሰራ እንደሆነ ነው። ከእሱ ጋር ነው የምንቆየው። መልካም ቆይታ። የአምላክ ስራ እንኳን በሰላም በዊንተር ሾ መጣ። በስምሽ የሚለውን ዜማ አሁን በቅርብ ጊዜ በአውዲዮ ደረጃ አውጥተዋል እና የሚገርም ነገር በአንድ ሳምንት ውስጥ ባልሞላ ጊዜ ከአስር ሺህ በላይ ቪውስ ነው ያገኘው ማለት ነው። ገና ክሊፕ ሳትሰራለት ምን አይነት ስሜት ይሰማሃል? የመጀመሪያህ ነው አይደለ? አንድም አለህ መሰለኝ። አዎ፣ ዘፈኖች ያው ኦዲዮች አሉኝ። ነገር ግን ይህን ዘፈን እንግዲህ በመጀመሪያ ደረጃ ዩቱብ ላይ ገብቶ እንደዚህ ሲጎበኝ ዩቱብ ላይ ያለ ዘፈን ይሄ ነው እና ለእኔ ምን ያህል ስራው ሰው ወዶታል ያለ ክሊፕ እንዲህ መሆኑ እኔ ያስደስተኛል። ክሊፑ ደግሞ ቢሰራ ከዚህ በላይ ተመልካች ያየዋል የሚል ግምት አለኝ። ደስተኛ ነኝ እንዲህም በመሆኑ። በጣም አሪፍ ሙዚቃ ነው። ወደ ሙዚቃው ከመሄዳችን በፊት ሙዚቃው ከሄድን በኋላም ሊሆን ይችላል፣ ሙዚቃውን ያቀናበረው ማለት ነው፣ ሙዚቃ የሰራው ማለት ነው። ሙዚቃው አሬንጅ ያደረገው መሐመድ ኑር ሁሴን በጣም ጎበዝ አሬንጀር ነው። በጣም ጎበዝ ኮምፖዘር ነው፣ ኢትዮጵያ ነው ያለው። እሱ ዳታውን ሰርቶልኝ ዮኒ ውብ ደግሞ ብዙ ነገር ጋይድ በማድረግ እኔ ነገሮች ዜማዎቹንም ብዙ ነገር በማስተካከል ጥሩ ደረጃ ሙዚቃው እንዲደርስ። ዮኒ ውቤ ማለት ነው። ዮኒ ውቤ ጀርመን ነው ያለው። አንተም ጀርመን ነው የምትኖረው? አዎ፣ እኔም ጀርመን ነው ያለሁት። እና በዚህ አጋጣሚ መሐመድ ኑር ሁሴን ዮኒ ውቤ ዛሬ ይህ ሙዚቃ ይህን ያህል ሰው እንዲጎበኘው የእነሱ ትልቅ አስተዋጽኦ አለበትና በዚህ አጋጣሚ ልታመሰግናቸው በጣም በጣም አመሰግናለሁ። ያሜ ባዴ እንግዲህ ያው አመስግኗል መሐመድ ኑር። እንግዲህ ጥያቄዎች ብዙ አሉኝ ታውቃለህ። ዊንታ እንዴት ጥያቄ የለኝም፣ ቦሬን ቀጥለው እንጂ። አዎ፣ ከያሜ ባዴ ጋር የምናደርገው ቆይታ እንዳለ ሆኖ የዘፈን ምርጫዎች አሉ ዊንታ ዛሬ። አንዳንድ ተመልካቾቻችን የመረጡት የዘፈን ምርጫዎች አሉ። በዘፈን ምርጫማ ብቻ ለላይ ነው ትቻለሁ እኔ። እሱን እናንተም ታውቁታላችሁ። አሁን ስም እንጠራለን ማለት ነው የዘፋኞቹን። እኛ እንዳለን እንቆያለን፣ ፕሮግራማችን ይቀጥላል። ጥያቄዎቻችን እንደጉድ ናቸው፣ አያልቁም። አትፍራ፣ ይዞ አልፈራ፣ አትፍራ። ወደ ዘፈን ምርጫ ስንሄድ ዮናዲ ዛሬ አቅለብልበዋል ትሉ ትችላላችሁ። ሁሌ እንዳላችሁ ነው፣ ቀጥሉት። የዘፈን ምርጫ ስንሄድ ዛሃራ ሳይድ፣ ሃናን መሐመድ፣ ሀዚፋ መሐመድ እና ሄለን መንግስቱ ስለ እናት የተዘፈነ ዘፈን የትግስት ፋንታውን መርጠዋል። እሱን ሙዚቃ አይተን እንመለሳለን። መልካም ቆይታ። I'm not some twat as I
የትግስት ፋንታሁን ነበር አሁን ያዳመጣችሁ ደስ የሚል ዜማ ነው ያው እስካሁን ያምላክ ስራ አብሮ ነው ያለው ጨዋታችን እንቀጥላለን አሁን ይሄንን ዜማ ያው እንደተባለው በቅርብ ጊዜ ነው ያወጣው ክሊፕ ልትሰራለት ያሰብክን ያለው ከዚህ በፊትም ኢትዮጵያ ሀገር ውስጥ አንድ አንድ ቦታ ሰርተህ ታውቃለህ ልበል ናይት ክለብ ውስጥ ማለት ነው አዎ ሰርቻለሁ በጣም ብዙ ጊዜ ሰርቻለሁ ለምሳሌ ምን ያህል ጊዜ እና ምን አይነት ክለቦች ውስጥ ክለብ እኔ ብዙ ጊዜ ሰርቻለሁ ከብዙ ትልልቆች አርቲስቶች ጋር በአብዛኛው ከብዙዎቹ ጋር ሰርቻለሁ ለምሳሌ ከቴዲ አፍሮ ጋር ሰርተሃል መሰለኝ አይደል ከቴዲ አፍሮ ጋር ሳይሆን ከሱ ጋር በስራ ሳይሆን ተገናኝተን ብዙ ነገር ፎቶ አይተሽ ነው አዎ አኔ ማቸነው ፎቶ ታዲያ ግልጽራን እናገረን እንዴ ፎቶ አይቻለ ከዛ ውጪ በጣም ኢትዮጵያ ውስጥ ካሉ አርቲስቶች ጋር በመሸት ክለብ ብዙ ጊዜ ያሳልፍ ያለው በዚያ አጋጣሚ ወደ ሙዚቃ ህይወት ውስጥም እንድገባ መንገዱን ያመቻቹልኝና ዛሬ እዚህ ዊንታናሾ ላይ እስከምደርስበት ሰዓት ለሙዚቃ መንገዱን የከፈቱልኝ በዚያ አጋጣሚ ላፎንቴኖች ታደለ ሮባ እንዲሁም ብራኑ ተዘራ በዚያ አጋጣሚ በጣም አመሰግናቸዋለሁ በጣም ነው ማከብራቸው የላፎንቴን አንዱ አባል ነኝ ማለት ይችላል በነገራችን ላይ ያሚ አሁን ሲናገር ዊንታናሾ ነው ያለው እሱ እንኳን አዝኖልኝ ናን ጨምሮታል አኔና አብሮ ለመጥራት አዝኖልኝ ማለት ነው ዊንታና ብሎ ዘለለው አጠገባው ነው ከላፎንቴኖች ጋር ሰርቷል ሌላ ከላፎንቴኖች እየሰራቸው አሉ አብሎ ከነማዲንጎ ጋር ምናም ዘም ፎቶ አይቼ ነው ወይስ እነሱም አጋጣሚ ተገናኝተን የተነሳው ከማዲንጎ ጋር ያው በወቅቱ ሰላም ያገር ሰው በታወቀበት ሰዓት ላፎንቴኖችም ያምቡሌ በዛው ሰዓት እንደዚሁ በጣም ታውቆ ነበር ከነሱ ጋር ክለብ ባቫሪያን የሚባል ክለብ ውስጥ ማዲንጎ ብራኑ ታደለ እንዲሁም ቶክቻ ባሉበት ሰዓት ከነሱ ጋር ሪሰርቻለሁ እንዲሁም ከናብነት ጋር አብነት አጎናፈር እና ሄኖ ካበበ ብዙ ያው ብዙ ለመጥራት ሁሉንም ያ ይከብዳል ከእኔ አንድ ጥያቄ አለኝ እኔ አንድ ጥያቄ መቼ ነው እንደ ዘፈን ጀመርከው እንዶ ያምልዬ መቼ ነው ተጀመረው ዘፈን እንግዲህ ማለት በልጅነት ነው ጀመርከው አዎ በልጅነት ነው ጀመርከው ሙዚቃ ያው ሙዚቃ እንግዲህ ከክበብ ከሚባል ከከበሩ ተነስተ እስከ ኦርጋን የሙዚቃ ሂደቱ እንደዛ ነው እንግዲህ እኔ ከቀበሌ ከክበብ ጀምሮ ተስፈኞች የሚባል የሙዚቃ ክበብ ነበር ከዛ ጊዜ ጀምሮ ነው ሙዚቃ ውስጥ ያለሁት እንግዲህ ባለፈው አርቲስት ተረፋ ሰፋን እዚህ አቅርበን ነበርና እሱ ሲናገር የቤተሰቡን እንደማይደግፈው በዛን ጊዜ ተናግሮ ነበር እንዴት ነው አንተ ጋር የቤተሰብ ጭኖታ ነው የሚባለው ወይኔ ጭኖታ ወይኔ ጣፉ ደሞ ጣፉ ጫና እኔ እንኳን ጫና ነበረብ ወይስ እኔ አልነበረብኝም ድጋፍ ነበር አንተ ጋር እንደውም ሰው ቤተሰብ ሁሉም ሰው ይደግፈው ነበር እና አሪፍ ነበር እኔ ስራ ማለት እኮ ነው በነገራችን ያኔ ትምርት ጎበዛል ነበርከው ማለት ቤተሰቦች ተስፋ ቆርጠው ነበር በትምርት ደረጃ ናይን እንግዲህ ምንድነው ሙዚቃ ፍላጎትሽ ውስጥሽ ያለው ነገር ወደዛ እንድትጂ ትምርትም ቢሆን ከፍላጎት ጋር ነው የሚሄደው አንዳንዴ ትምርትም ሳይገባ ልትሄድ ሳትፈልግ ልትሄድ አትችልም ውስጥ ሚያዝና የምትፈልጊው ነገር ላይ ነው መመርታት ያለብሽ ስለዚህ እንግዲህ ሙዚቃ በመምረጤ እኔ ደግሞ ዛሬ እዚህ ላለሁበት ደረጃ ደርሻለሁ ወደፊት ደግሞ የተሻለ ነገር ይመጣል ብዬ አስባለሁ እኔም አሁን ያኔ ድሮ ትምርት በመወደዴ ነው ዲፕሎማ ኢንጂነር ምናምን ፌን ሆኜ የቀረሁት ፌን ነኝ ያምላክ ስራ ብዙ ሙዚቃዎችን ሰርተሃል የቻውን የመጨረሻ በስምሽ የምትለው ብቻ ሳይሆን ብዙ እንደውም የሰማሁት ጭምጭምታ አለ የተለያዩ ሁለት ዜማዎች ሰርተሃል ከጓደኛ ጋር በካሴት ተደርጎ ተሽጧል አንተ በማታውቀው ሁኔታ ምናምን ስለዚህ ነገር አንድ ሙዚቃ ጋብዘን እንመለስበት የሙዚቃ ምርጫ አለን ዊንታ ዛሬ ሙዚቃ ምርጫ ላይ ደክመሻል ዊንታ አንቺ እንድትናገሪ ተብሎ የተደረገ ነው እኔ ነኝ እንትን ያልኩልሽ ያው ጥያቄ ስላለብሽ አንቺ ነው ያርግልሻለሁ ዊንታ እንድትናገሪ ተፈቀደ ሃኒ የፍቅር ሰው ወንደሰን መኩሪያ
ليكون بلاي هيمانوت كرما يا مارو يا ميلون يا وندي ماك موسيقى مرتوال السون عيتان إن ملا سالم بزوت يا كيو شالو ملكام كويتا دبك عندنا كاسيت توش تشتوى على يبالال نواريو مالتنو إنه نو تككلنو نج زفنو بدبك على اللميو تاو نورمال بقايمل كو كموسيقى بيتقطعوا ويجي أنتم تاو كنا برمال آه بكاسيت توال نجرجن كليبوني عنن كليب موسيقى بيت بيكولو موسيقى بيت وصلت نبر جن لرجم جيجي على طام يا طام بتمكنيه تلاكم إنجي زفنو نورمالي لكليبوم غنزب ميكبانن كفيا تكفلو كموزيكا بيتو غان غان تشارسنال غن كليبوس كاون علوطا يالوطابت انغدي يراسو موزيكا بيتو مكنيات لي نوري يچلال انا يهن نغر لمفتات المكراچو كموزيكا بيتو غا اكوما كليبو اندهونيتاو اندهغبياو اندهغيزيو نيتا ياو يراساچو يموزيكا بيت بالبيتوچ سراچو يراساچو سلامياكو كغيزيو غا ወይም ደሞ ካለው ነገር ጋር ነው ሊያወጡት የሚችሉት ኦኬ አሁን ምን ያለ ጊዜ ሆኖታል ቆይቷል ቢያንስ አራት አመት ገደማ በቃ እርግጠኛ ነኝ እነሱ ሳያቁት ወጥቷል ወዶች ቪዲዮ ክሊፕ ወዶች ወጥቷል እንጂ መጀመራት አመት ምክንያት ቀሌ ነው የራሳቸው ምክንያት ሊኖራቸው ይችላል ሙዚቃ ቤቶች ለምን ሙዚቃው ታተሞ ቪዲዮ ክሊፕ ተሰርቶ ለምን እንዳልወጣ ምናልባት ሳንሱር የሚባልም ነገር አለ በዛ ጊዜ ነበርው አሁንም ድረስ ያለን ሳንሱር ነገሮች ይታዩና ማለፍ የሚችል ከሆነ ያልፋል ማይችል ከሆነ ምን ሁኔታ ብቻ አላችሁ በሰምሽ ሚሊዮን ሰምተናል አሁን እስቲ ከዛ ውስጥ እንደው አንዳንዱን ዜማ እንዲ ነው ይሄ ዜማ እንዲ ነበር የምትላቸውን ዩቲዩብ ላይ ተለቀቁ ወይም ደሞ ዛ ሲዲው ላይ ካሴቱ ላይ ተለቀቁ ተሽጧል ያሉትን እስቲ እንደው ባፈ ለማንጎራጎ እንግዲህ ያ ቦዲው ደረጃ ወደ 3 ዘፈን ያለኝ ባውዲው ደረጃ አ እንግዲህ የትኛው ነው እንደልል የምትፈልግ ደስ ያለ ጥሩ ነው እቺ እቺኛም ጥሩ ነች እቺኛም ጥሩ ነች ጥሩ ነች የምትለው እንግዲህ አንድ ዘፈን ካምዙ ካሳ አረን ያረገልኝ ደስ ይለኛል የሚል ዘፈን አለኝ እስኪ መላውራልሽ እስቲ ንገሪኝ እስቲ መላርግልሽ እስቲ ንገሪ አንቺ ካለሽበት ፈልጌ አፈላልጌ ሳገኝሽ ደስ ይለኛል ናይስ እኔ መስላ ያምላክ ስራ ከሙሉ ባንድ ጋር ማለት በጣም አሪፍ ስራ
አሁን አንተ በጀርመን ሀገር ነው የምትገኘው ያለው ክለቡን ዴት ነው እዚህ ሀገር ለመስራት በስምሽ ለሚለው ዜማ ማለት ነው እዚህ ሀገር ነው ለመስራት ሐሳቡ ያለ ወይስ በጣም ጥሩ እንግዲህ በዚያ አጋጣሚ እንዲካነሳሽልኝ አይቀር ኢትዮ ዋይልድላይፍ ኢንተርቴንመንት ማለቤት ወጣ ሰጋይ ግሩን በዚያ አጋጣሚ በጣም ላመሰግነው ወዳለው ምክንያቱም ለብዙ ወጣት ሙዚቀኞች ብዙ ወደ ኢንተርቴንመንቱ እንዲመጡ መንገዱን ካመቻቸው ሰዎች ዘመን እየመረጣችሁ ነው ተቀርቡት እንዳት እኔም እንግዲህ በዚህ ኢንተርቴንመንት ውስጥ ምንም እንኳን ዘፈኔ ክሊፕ ባይኖረው በኦዲዮ ደረጃ በሱ ኢንተርቴንመንት ውስጥ ነው የወጣው ክሊፑንም ደግሞ አብረን እንደምንሰራ ብዙ ነገሮች ቃል ገብቶልኛል ወደፊትም ብዙ ነገር አብሮኝ እንደሚሰራና ብዙ ነገር ጋይድ እንደሚያደርገኝ እንደሚረዳኝ ቃል ገብቶልኛል በዚህ አጋጣሚ ጸጋይ ጉርሙ ዋይልድላይፍ ኢንተርቴንመንት ከልብ አመሰግናለሁ ዋይልድላይፍ ለጠራ ነው እንግሊዝኛ እንዳትባል እንዳትል ተብያለሁ ግን ዋይልድላይፍ ኢንተርቴንመንት ስራችንም ይሄ ነው ስራችንም ባይ ዘ ወይ ማለት ነው ያው ወጣትን ታሌንት ያለውን ሰው ማበረታታት ነው አይደል እንዴ ያምላክ ስራ የምትወዳቸው አርቲስቶች አሉ የምታደንቃቸው የነሱን ዜማዎች የምትጫወታቸው እንት በናይት ክለብ ውስጥ ስትጫወት በተለይ ደግሞ ይበልጥ የምታደንቃቸው አርቲስቶች አሉ ወደነሱ ከመሄዳችን በፊት አንድ ዘፈን ምርጫ አለን ደግሞ ይሄ ዘፈን ምርጫ አዎ ዘፈን ምርጫ ዘፈናችንን ምን ሆናችሁ ነው ስነ ስርዓት የላችሁ ወይ ያሉም ይጽፈዋሉ ተበለን ነው ተነግሮን ነው አሁን ምን ጽፈው ምን እናገረው ማለት ነው ብዙ ቆይታችሁብናል የሚሏሉ በነገራችን ላይ ተመልካቾቻችን ዘፈን ምርጫ ያው ዛሬ መርጣችሁ በሳምንቱ ማስተናገድ አንችልም ግን አሁን እነዚህን አስተናግዳለሁ ያሲር ሳሚያ ለምትወደው ፍቅረኛዋ ዳንኤል ለሚያፈቅራት ልጅ ዮሴፍ ለፍቅረኛው ትግስት ታጋሽ ነህ አንተስ ዮሲ ታጋሽ ነህ ሰላም ለወዳጇ የሚኪላላን አረውዴ የተሰኘውን ዜማ መርጧል እሱን አይተን እንመለሳለን ብዙ ጥያቄዎች አሉ ጠብቁ አ ጠብቁ ፍቅርሽ ነክሶ አይሎብኝ በየስልሽ መላበኝ የኔ ደስታ ሙሉ የሚሆነው በየስልሽ እኔ ብቻዬ ነው ምነው ኩራሽ ውዴን ስሞን ባንቺ ፍቅር እኔ እንዲስሆን ከልቤ ነው የምወድሽ እሺ በይኝ ውዴ ባክሽ ማልስማ ካንደበትሽ ይህን ሰሞን ዳማል ፊትሽ እስኪ ዛሬ ደስ እንዲለኝ ውዴ ፍቅሬን ተቀበይኝ ኧረ ውዴ ኧረ ውዴ ይመወደድ ያኮራኝ ኧረ ውዴ ኧረ ውዴ ወደደ ተመልሰን መተናል ወደ ያሚ ባዴ ያምላክ ስራ ያው ከብዙ አርቲስቶች ጋር እንደሰራህ ለተመልካቾቻችንም ለኛም ነግረህናል እና ከምትወዳቸው ወይም ከምታደንቃቸው አርቲስቶች አንዱ ዜማ ሳይሆን እንዴት ነው አንተ ደስ ብሎኝ ነው የምጫወታቸው ናይት ክለብ ውስጥ የዚህን ዘፋኝ የምትላቸው እስቲ አርቲስቶቹ እኔ እንግዲህ ሙዚቀኛን ሁሉንም አደንቃለሁ ምክንያቱም ይሰራሰው እኔንም አድርገኛ ማለት ባላት ካለና መደነቅ አለበት ኢትዮጵያ ውስጥ በጣም ብዙ ሙያተኞች አሉ ብዙ ጎበዝ ድምጻውያን አሉ ነገር ግን እኔ ሞዳቸው መስፈን ምፈልጋቸው ዘፈን በተለይ የድሮ ዘፈኖች ደስ ይሉኛል በክለብም ደረጃ እነሱን ዘፍናለሁ ለምሳሌ ጥላውን ገሰሰን በጣም የትዝታናት ሚሎ ማለት ነው በጣም ወደው የስምቴ ሙልቀን ቴዲ ታደሰን በጣም ማፈቅራቸው
موداچو سزفناچو كاتيدروس تادس عندي لاقو كاتيدروس تادس سي عندي لاقو انا راسي كاتيدروس تادس ادناقي كلهم مزفنالو كاتيدروس تادس بيبلت بيبلت طلعون جسسن زفنالو استي كاتلون جسس عندي لاقو منو نزنانابت من شيغرالو اني ما بري زفنالو ساي يمغبيا تيكيت سايكفلو يزنالو تاجبوني يالات دي بدم اه دس يعني يطلعون لفاتي لانكي مرني على الكوم إهو إسك زاريم كسكاي عالدان كوم فتوم لفاتي لانكي مرني على الكوم يا هو اسك زاريم كسكاي عالدانكم فتوم بكل نتفك ماكم يتساني كامناه بشتاين አልዳንኩም ገናነኝ አሁን ገና ተጫወቶ ነው የሚባለው እንዴ በጣም ነፍስ ይማር ብለናል ሌላ ምንም ማለት ይው እንዳለ ወሮኛል ያለው ሰውነት በጣም ደስ በሚል ሁኔታ ነው ከመሞት አልድንም አልድንም አትጠራጥሪኝ ስጋዬም ላንቺው አሃ አታርጊኝ بتاري تلي بتاعك ونتم በጣም ከልብ ነው የምትዘፍነው አይደል? እሺ ታራስ ወጣ እኮ አሁን አሁን ወጣ በአጠቃላይ የጥላውን ገሰሰን ዜማዎች እንደዚህ በስሜት ስሜት ውስጥ ገብተን ነው የምትጫወታቸው ማለት ነው ጥላውን በጣም አመወደው ማከብሮ ሌሎችንም ሙልከንንም ላይክ እንደዛ በጣም ወጣ በነገራችን ላይ በጥላውን ድምጽ አወደ 10 ምናምን የሚሆኑ የጥላውን ዘፈን የጥላውን ድምጽ አስመስሎ የሚጫወቱ ልጆች አሉ እና ስለዚህ ጥላ ያልሞተ አለ ከኛ ጋር ነው እስካሁን ድረስ በህይወት ማለት ያ ጥላሁንን ያው ከልብህ እንደዘፈንከው ይታይ ነበር ወጣ ፓወር ምናምን በቃ እስካሁን እንደዚህ አልተነካካህም ነበር ልክ የሱን ስትዘፍን በጣም አሁን ገና ማለት ነው ወጣ ከራስህ ማለት ነው የሆነ ፍሪ ነገር ተሰማ ከልብህ እኔ አሁን የጥላሁን እየዘፈን የሚታይ ነበር የሚጎርፈው የሽልማት አይነት ነበር ናይት ክለብ ውስጥ ታየዘጣ ጣ ያምለ የዛሬ ዘፈን ምርጫ አንተ መምረጥ ይችላል መጨረሻ ላይ ባንተ ምርጫ ነው መንዘጋው ማለት ነው የዘፈን ምርጫውን አንድ ዘፈን ምርጫ ለምረጥና ደሞ ወደ ጥያቄያችን እንሄዳለን ፕሮግራማችን ከማለቃችን በፊት አሁንም ዊንታ እንድትለው የተባለ ነው እና እኔ የምለው ለምንድን ነው አንተ የምትለው ቅናት አዎ ለሌላ ማሳያስ ነው ተመልካቾቻችን ከኔ ጋር ለየተያዘ ነው እንያዛለን አንላቀቅ ስለዚህ ባካችሁ ለሱም ባንተ አፍ ብላችሁ ጻፉለት የኔን ከመይወስድብኝ እሚገርባችሁ ዘፈኑ ካፍ ካፍ የሚለው ነው ካፍ ካፍ አዎ ማህለት ማህለት ወይ ማህለት ማህለት ለምትወደው ወንደሰን ጸደኒያ ማርቆስ መስከረም አብተው የኤጂዲያን ካፍ ካፍ የሚለውን ዘፈን ካፍ ካፍ ከኔ ነው አንቺ አፍ ብቻ የጸደኒያ እዚያ ከባቢ አማርኛ ታቃላችሁ የተቆራረጠ ነው የሚቀርበውና መልካም ቆይታ እንመለሳለን አላጮይ ወደና ወደ ጓስ Oh,
كافي كافي يميلون نهون يعينو اسكي يملك سرا አሁን አገራችን ውስጥ ወይም ውጭ ውስጥ የሚሆን የትም ሀገር ወጣቶች እንዳንተ ታሌንት ያላቸው አሉ ገና ያልወጡ ምን አይነት ምክር ወይም ምን አይነት ነገር ልትነግራቸው ትፈልጋለህ? ድምጽ ኖሯቸው ግን በቃ አለ አይደለ ተደብቀው ታሌንታቸውን ይዘው ያሉት ሰዎች ማለት ነው። አዎ እንግዲህ እኔ ምክንያቱም እኔም በእንደዚህ አይነት መልኩ አልፍ ያለው መልሽ ብዙ ታሌንት ሊሆኑ ልጆች አቅሙ ችሎታው ያላቸው መውጣት ያልቻሉ ልጆች ብዙ እንዳሉ ይስማኛል። ያ ማለት ምንድነው እንደዚህ አይነት ነገር በፊት ብዙ ኢንተርቴይንመንቶች አልነበሩም። አሁን ግን ብዙ ኢንተርቴይንመንቶች እየመጡ ነው። በተለይ ደግሜ እናገራለሁ ኢትዮ ዋን ላቭ ኢንተርቴይንመንት አሁን ላሉት ሙዚቃኞች አዳዲስ ብዙ መንገድ እየከፈተ ነው። ስለዚህ ደግሞ በተለያዩ ምሽት ክለቦች ሲንግልም ያልሰሩ ምንም ያልሰሩ አቅም ያሌላቸው ልጆች በእንደዚህ አይነት መልኩ በመጎብኘትና ልጆቹን ወደ ኢንተርቴይንመንቱ ለማውጣት ይሄንን ነገር የሚያደርግ ሰው ቢኖር ልጆቹ ሙያው በሙያተኛ ያደገ ይመጣል ማለት ነው። ስለዚህ ብዙ ሙያ ያላቸው ልጆች ሳይሰሩ ከሙያው እየወጡ ያሉ ልጆችም ስላሉ በዚህ አይነት መልኩ ጋይድ ቢደረጉ አሪፍ ነው። ወጣቶች ብዙ አሉ መስራት የሚችሉ አቅም የሌላቸው በጣም። ስለዚህ ዊንታና ሾውን ተከታተላለ ማለት ነው በሚገባ የሷዳቂ ነው ይውለታችሁ አብዛኛው ሰው ዊንታ ታገው ቁጭ ብለ እንዴት የሷ ብቻ አይ ጥሩ ነው ምንም ችግር የለውም ይውለታችሁ የሁለታችንም አድራቂ ነው እና መሰግናለን ጥሪያችንን አክብረ ኢትዮ ላቭ ኢንተርቴይንመንት ባደረገ ጥሪ መሰረት እዚህ መጣ ከኛ ጋር ኢንተርቪው በማድረግ በጣም ከፍተኛ ከፍ ያለ ምስ እኔ መሰናበት ላይ ችግር አለብኝ እንባ ሁሉ ይመጣል ከፍ ያለ ክብርና ምስጋና ላቀርብ ወዳለው ለናቀርብ እንወዳለን ወንታና ዮናድ ለናቀርብ እንወዳለን ማለት ነው። መናገር የምትፈልገው ነገር ከመዝጋታችን በፊት መናገር የምትፈልገው ነገር ደግሞ እንደገና ባጭሩ ባጠቃላይ አንዴ ባራት ወይም ደግሞ ከዛ በፊት ካንተ ተመልካቾቻችን ምን እንደሚጠብቁ ወደፊት ምን አይነት እቅድ እንዳለ ወይም ምን አይነት ነገሮችን ለወደፊት ማቅረብ እንደምፈልግ እንግዲህ እንደወጣት በተለይ አርቲስት ስትሆን ብዙ ነገር መስራት ተመኛለ። ስለዚህ እኔ አሁን የሰራሁት ነገር ገና መጀመሪያዬ ነው። ከተመልካች ደካማ ጎኔን እና መበረታበት መንገዶች እንዳስተያየት ሰው ቢሰጠኝ ለበለጠ ለመስራት እጥራለሁ። ያም ሆኖ አሁንም ሁሉ ጊዜ ለአዲስ ነገር እየጣርኩ ነው አመክራለሁ። ወደፊት ደግሞ ከዚህ በበለጠ ከዚህ በተሻለ ለህዝብ ከህዝብ ጋር የሚያገናኘኝን ስራ ለመስራት አመክራለሁ። በተጨማሪ እኔም ዛሬ በእናንተ በዚህ ዊንታ ሾው በዋን ላይቭ ኢንተርቴይንመንት ስም ዮናዲስ ዊንታ እንግዳ አድርጋችሁ እዚህ ቁጭ ብዬ ከሚያከብረኝ ወዳጅና አድናቂዎቼ ጋር ስላገናኛችሁኝ ከልብ አመሰግናለሁ። በጣም ነው አመሰግናለሁ። ሲቀጥል ደግሞ ሁላችንም የሱን ክለብ በስምሽ የሚለውን እንጠብቃለን የተሰራን ያለው። አዎ እስከዛው ክሊፑ ተሰርቶ እስከሚያልቅ ድረስ ግን ከተመልካቾች ጋር በሚቀጥለው ጊዜ እስከምትገናኝ ድረስ ለነሱ አንድ አሪፍ ዘፈን ምርጫ አንተ ደስ የሚልን ዘፈን እንድንጋብዝልህ ይሁንና እንሰነባበት። እንግዲህ እኔ ደስ የሚልኝ ዘፈን እንድትጋብዙልኝ መፈልገው አዲስ አበባዬን ዮኒ ዮቤና ናቲማን ለተመልካቾች አዲስ አበባዬ follow me now አዲስ አበባዬ follow me ebele town double a town ግዜኛ ሰው double a town ናቲማን አዲስ አበባዬ follow me now double a town መልካም ጊዜ እስከሚቀጥለው ሳምንት እንወዳችኋለን። ዊንታ ሰማያችሁ ቻው በል ቻው ሴቶቹም I chiagare land of time machi ho magenyo fatsa izoral vaine yamander chewato fikru gergere libeli shadi sabaye lanurish lem kalae aywata fikrish kademe ulyalo tachit samme i got him so what so ketawle debetan
እንጀራ ነው እንጂ ያሰጣው ካለበት በናፍቆት ስቃይ ይፈሳልን በይ እስከናልኝ በይ አዲስ አበባ Sash boom, I'll take the shit.